የአሹር ህይወት ለሚወዱት ምንድን ነው የሚሰጡት? የሳሙኤል ተሻገር የማየ ልጅ አዲስ ፊልም መዳ በክብሪት ፒክቸርስ ዘጋጅቶ በገጠር ፊልም ፕሮዳክሽን የቀረበ ካሳሁን ፍስሐ ማንዴላ፣ ሰለሞን ተካ፣ ብሩክታዊት ካሳሁንና ሌሎችም በሚገርም ትወና የመጡበት ጥቅምት 10 11 እና 12 በሁሉም የግልና የመንግስት ሲኒማ ቤቶች ይመረቃል፣ መታየት ይጀምራል። መዳ የህይወት ሰሌዳ እንደ እንዝርት በምትሾር ህይወት ለሚወዱት ምንድን ነው የሚሰጡት? የሳሙኤል ተሻገር የማየ ልጅ አዲስ ፊልም መዳ በክብሪት ፒክቸርስ ዘጋጅቶ በገጠር ፊልም ፕሮዳክሽን የቀረበ ካሳሁን ፍስሐ ማንዴላ፣ ሰለሞን ተካ፣ ብሩክታዊት ካሳሁንና ሌሎችም በሚገርም ትወና የመጡበት ጥቅምት 10 11 እና 12 በሁሉም የግልና የመንግስት ሲኒማ ቤቶች ይመረቃል፣ መታየት ይጀምራል። መዳ የህይወት ሰሌዳ።